አመሰግናለሁ ተገስተና ኃይለ ኢየሱስ እንደምን አመሽታችኋል በመራብ ጉጅ ዞን ጉብኝት አድርገናል ተመልክተናል የመራብ ጉጅ ዞን ላለፉት ጊዜያት በድርቅ የሚጎዳ አካባቢ ተደጋጋሚ ድርቅ የሚያጋጥመው የነበረ አካባቢ ነው አሁን ከዛ ወጥቶ ነው እንግዲህ ወደ ስንዴ አምራችነት የስንዴ ምርቱን በክላስተር የሆነ ነው እስካሁን ባሉት ጊዜያት በተለይ በእርዳታ የነበረ በተለያዩ መገናኛ ብዙሃን እኛም እንሰማቸው እንደነበረ በጣም አስቸጋሪ ሁኔታ የነበረበት ድርቅ ተደጋግሞ የሚያጋጥመው አካባቢ ነበር አሁን ግን ያ ሁሉ ነው ተሻግረው በክላስተር ስንዴ ያለሙ የሚገኙት እንደው ዘውን በአጠቃላይ 184 ሺህ ሄክታር በአሁን ሰዓት በምንናገርበት ሰዓት የበልጋ አካባቢ ነው የሚሆነው ወቅቱ በዚህ ሰዓት ምርት ተሸፍኗል አካባቢው በስንዴ ተሸፍኗል ከዛውስ ለምሳሌ እናንተን በጠቀሳችሁት ስሮበር ጉዳ ወረዳ ተገኝተን ነበር በዚህ ወረዳ ባለፉት ጊዜያት እንዲሁ ችግር የነበረበት አካባቢ ነው አሁን ግን የስንዴ ልማት ነው እየተመለከትን ያለ ነው እነዚህ ነዋሪዎች የሚናገሩት ትላንትና ዛሬን አነጻጽረ ነው ትላንት በጣም ከብቶቻችን ይሞቱ ነበር ትላንት የውሃ ችግር ነበር ትላንት ይሁሉ የምንመለከተው ማሳ አልነበረም ዛሬ ግን ይሄን ተመልክተናል እያሉ ነው እንግዲህ በዙም ምስጋና ያላቸው ስካውን ባለው ምርጥ ዘርና ሌሎችንም የግባት አቅርቦቶችን በማሟላት በኩል የክልሉ መንግስትና የሚመለከታቸው የፌደራል ተቋማትም እየተባበሩአቸው መሆኑን ተናግሯል ለምሳሌ በትራክተር ማረስን ግባት ማግኘትና መሰል ጉዳዮችን እየተሟላላቸው መሆኑን ተናግሯል ስለዚህ እዛ ያሉ ወጣቶች አሁን ተረጅነትን ከመቀበል ወይም ተረጅነትን ከመጠበቅ ባለፈ ሀገራችን አሁን የስንዴ ምርትን ወደ ውጭ የመላክ በስንዴ ምርት ራስን የመቻል ሐሳብ ነውና ያንንም ከረሃብ ከድርቅ ወጥተን ይህንን የመጋራትም ሁኔታ ለበመሆናችን ደስታ ይሰማናል ብሏል በዛም በተመለከተው ሁኔታ አካባቢው እጅግ እየለማ ነው በጣም ትንሽ ዝናብ እንኳን ቢዘንብ አካባቢው ለም ከመሆኑ የተነሳ ምርቶች ወዲያው የሚመረቱ መሆኑን ተመልክተናል ስለዚህ በዛ ያለው ምርትን ይመስላል ከዛ ቀጥሎ እንግዲህ የተለያዩ አካባቢዎችን በዚህ በመራብ ጉጅ አሁን በርግጥ የምንገኘው ቦረና ዞን ያቤሎ ከተማ ነው ግን ከዛ በፊት መነበሩን ጊዜ የተለያዩ አካባቢዎችን ተመልክተናል ለምሳሌ ዱግዳዋ የሚባል ወረዳም ተመልክተናል በዚህ አካባቢ አሁንም ድርቅ ከመያጠቃቸውና ያርብቶና ያርሶ አደር አካባቢዎች መካከለ ነው በዞኑ ከመገኙ የተወሰኑ ወረዳዎች ያርብቶ አደር አካባቢዎች ናቸው ይህ ዱግዳዋም እንዲሁ ካርብቶ አደርና አርሶ አደሮች የሚኖርበት አካባቢ ነው በዚህም አካባቢ እንዲሁ ተመሳሳይ የሆነ ችግሮች ይከሰቱ ነበር አሁን ግን ለምሳሌ ምርት ከማምረት ባለፈ ከብቶቻችን ስለሚሞቱ ጊዜ እየጠበቀ ምርቶችን ማምረት ከዛ ባለፈ ደግሞ የመን ነው ምርትን ሲያለሙ ተመልክተናል ለምሳሌ በዚህ አካባቢ 80 የሚሆኑ ወጣቶች ተሰብስበው የመኖ ምርትን ሲያመርቱ በዚህም የተሻለ ነገ ድርቅ ቢከሰት ነገ የከፋ ነገር ቢመጣ ለከብቶቻችን አይናችን እያየ ለወደቁት ከብቶቻችን ዳግም እንዳይከሰት ይሄን እየሰራን ነው ብሏል በአጠቃላይ በዞኑ አሁንም ቢሆን ልማት ለማምጣት የሚጠበቀውን ህዝቡ ራሱ እንዲመገብ ለማድረግ የተለያዩ ስራዎች እየተሰሩ ይገኛል በዚህም እንግዲህ በክልሉም እና በዞኑም ድጋፎች ተጠናክረው መቀጠላቸውን ተመልክተናል እንግዲህ ዞኑ ከነበረበት የችግር ወጥቶ እንዲህ አይነት ጉዳዮችን እየሰራ መሆኑን ተመልክተናል ለአሁን ያስቋቸው መረጃዎች እነዚህ ናቸው ኃይለ ኢየሱስ ናተ ግስ ለኩን ዓለም ከያቤሎ ላደረስከን ዘገባ ከልብ ነው እናመሰግናለን